እኔ አዲስ አበባን ዴሞግራፊ እንቀይራለን ብዬ አልተናገርኩም እንኳንስ እንዲህ ለማድረግ ለማሰብ የሚዳዳኝ እብዳ አይደለሁም እንዴት አድርጌ ነው እኔ አምስትና ስድስት ሚሊዮን የአዲስ አበባን ነዋሪ ዴሞግራፊ ልቀይር የምችለው በምን ሂሳብ ከኦሮሚያ አምጥቼ አዲስ አበባ ላይ እንዴት ነው የማሰፍረው በዚህ ሀገር ውስጥ ለማ ብቻ ነው እንደ መንግስት ሁሉን አድራጊ ፈጣሪ ማለት እኮ ባለቤት አለው አዲስ አበባ ላይም ቢሆን እንሳውን ባለቤት አለው መንገዱን ባለቤት አለው የት ነው የሚሰፍረው ከ አመት በፊት ነበር አቶ ለማ መገርሳ 46 ደቂቃ በፈጀ ቪዲዮ ከኢንቨስተሮች ጋር ባደረጉት ውይይት ህዝቡ ላይ ይነሳ የነበረውን ጥያቄ ለማርገብ ይህንን የተናገሩት በዚህ ቪዲዮ ላይ ስለ ኢትዮጵያዊነት ስለ ኦሮሞ ጂኦግራፊ ስለመቀየሩ ስለ ኦሮማራ ስለ አዴፓ ና ስለ ኦዲፒ ግንኙነት ሌሎችም ሌሎችም ጉዳዮች በማንሳት የነበረውን የህዝቡን ጥያቄ ለማርገብ ሚሊዮኖች እንዲከታተሉት በየመንግስት ሚዲያው ሲታይ የነበረ ቪዲዮ ነበር ያኔ መንግስት ቅቡልነቱን እንዳያጣ አላይታች የሚልበትም ጊዜ ነበር ለዚህም ነበር አቶ ለማ መገርሳ የኢትዮጵያ ህዝብ ሊጠራጠረን አይገባም ብለው ህዝቡ ላይ ተስፋ የጫኑበት አሁን ላይ ግን ኢትዮጵያ የኢኮኖሚ ፖለቲካ ቀውስ የገጠማት ሀገር እንደሆነች አለም ያወቀው ፀ ሞቀው ጉዳይ ሆኗል መንግስት የገጠመውን ይህንን ውጥንቅጥ ሁኔታ ለመቆጣጠር የማይፈነቅለው ቋጠኝ እንደማይኖርም ግልጽ ነው ህዝቡም በስልጣን ላይ ያለውን መንግስት ብቃቱን በትዝብት ካየ ቆይቷል በጅብ ቆዳ የተወጠረ ክራር ቀኝቱ እንብለው ነው እንዲሉ ታንኩንም ባንኩንም የተቆጣጠረው የኦሮሞ ብልጽግና ቅኝቱን ኦነግ ላይ አድርጎ መላ ሀገሪቱን እያዘፈናት ነው ባለፉት አራት ዓመታት የነውጥ ዜና ከሰበር ዜናነት ወደ አዘቦትነት ተቀይሯል ለዚህም ሲባል በአንድ ወቅት ከለቅሶ ያልወጠው የኦሮሞ ፖለቲካ በሚል ፍትህ መጽሄት ላይ ሀሳቡን ያሰፈረው ክንፉ አሰፋውም እንዲህ ብሏል የክልልነትና ራስን በራስ ማስተዳደር የአፍ መፍቻ ቋንቋ መማር የመዳኘት ሌሎችም አጀንዳዎች በዘመነ ኦዲድ ተተግብረዋል የቀረው ማመድ ማመድና ዳውዲ ብሳን የሚልግ ዙፋን ላይ ማስቀመጥ ነው እሱም ቢሆን ከታገሱ የማይቀር ነው ሲል ስጋቱን ገልጿል በብልጽግና ዘመን ያዘቀዘቀው የኢትዮጵያ ጀንበር አሁን ላይ በአስከፊ ጨለማ ውስጥ ህዝቡን እንደከተተ እሙን ነው እነ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያዊነት ላይ በኮንቪስ ና ኮንቪስ የክንፍ ተጫዋቾች እያጠቁ ጎላቸውን ለኦሮሞማ ማድረግ ከጀመሩም ቆይተዋል አሁን ላይ ሁሉም ነገር የጠራ ነው እነሱ የሚፈልጉት ደረጃ ላይ ስለደረሰ በድፍረት በአደባባይ የልባቸውን እየተናገሩ ይገኛሉ ሲፈልጉም ወደ አዲስ አበባ ትገቡም ከፈለጉም ከዘመናት ከኖርክበት ስፍራ በአንድ ያፈናቅሏል አቶ መልስ አብዲሳ ለዚህ ነው ኦሮሚያ ላይ ለምንወስነው ነገር አባይ ማዶ ደጅ የምንጠናበት ዘመን ላይመለስ ተቀብሯል ሲል የተናገረው ይህንንም ያጠናው ጁዋር ማመድ ከሰሞኑን ባለ ስድስት ገጽ ፍኖ ተካርታ አዘጋጅቶ ለቢጦዎቹ በትኗል ይህንን ጉዳይ ጋዜጠኛ መሳይ መኮንን እንደሚከተለው አዘጋጅቶታል መሳይ መኮንን እንዲህ ሲል ሀሳቡን ያስተላልፋል ጆዋር ፍኖተ ካርታውን አዘጋጅቶ ውስጥ ውስጡን በትኖታል በኦሮምኛ ቋንቋ ያዘጋጀው ባለ 76 ገጽ ጽሁፍ ዋና ዋና ሀሳቦች ተጨምቀው በአንድ ወዳጄ ተልኮልኝ አነበብኩት የኦሮምኛው ጽሁፍ ረጅም ነው ጀዋር ዘለግ አድርጎ ያዘጋጀው ፍኖተ ካርታ የኦሮሞ የበላይነትን ማስፈን በተመለከተ ዝርዝር አፈጻጸም የሚያሳይ እንደሆነ ተረድቻለሁ 76ቱን ገጽ በአጭሩ ሲቀመጥ አራት ነጥቦችን ይይዛል የመጀመሪያው አሁን የኦሮሞ ትግል ያስገኘው ድል በሚገባ መረዳት ወሳኝ ጉዳይ መሆኑን የሚያትተው ክፍል ነው ኦሮሞ ስልጣን ያዘው በሰባ ዓመታት ትግል ውጤት መሆኑን የሚገልጸው የጅዋር ጽሁፍ በተሳካ ሁኔታ የኢትዮጵያ ስርዓተ መንግስትን ተቆጣጥረናል ሲልም ይደመድማል ቀጣዩ ስራ ይህንን የተቆጣጠርነውን ስልጣን ወደ አንድ የመሰባሰብና ቅቡልነት እንዲኖረው ማድረግ ነው ይላል ሁለተኛው የጅዋር ፍኖተ ካርታ አንኳር ጉዳይ አሁን ያለውን ትርክት መቀየር ስለሚቻልበት ሁኔታ የሚያትት ነው በዘዴና በስልት የራሳችንን ትርግት የበላይነት እንዲኖረው ማድረግ ይገባናል ይላል አቶ ጅዋር ቤትኛውም ይሁን ቤትም በማንኛውም አይነት መስዋዕትነት የሚከፍለው ዋጋ ቢሆን ተከፍሎ አሁን የያዘው ስልጣን ከእጅ እንዳይወጣ ማድረግ ቁልፉ ተግባር እንዲሆን በሚል መንፈስ በፍኖተ ካርታው ላይ ተቀምጧል ሶስተኛው ትልቁ የፍኖተ ካርታ ሀሳብ የሰባ ዓመቱ ትግል በኦሮሞ ስም የነበረውን በመቀየር ኢትዮጵያ ወደሚል ማሳደግ እንደሚገባ አጽኖት በመስጠት ይገልጻል በጅዋር ፍኖተ ካርታ ልትፈጠር የታለመችው ኢትዮጵያ አሁን ያለችው አይደለችም በግልጽም እንደተቀመጠችው ኢትዮጵያ የሚለውን ስም ወስደን የኦሮሞ ማንነት እናለብሷለን ይላል አገላለጹን ቀየርኩት እንጂ ሀሳቡን አላወትኩትም ከአንድ አመት በፊት የብልጽግና አመራር አባል የሆኑት የኦሮሞ ብልጽግና ማንዲስ ተብለው ከሚጠሩት አንዱ ከዶክተር ቢቂላ ሁሬሳ ጋር በዋትሳፕ የተመላለስ ነው መልእክት ትዛለኝ የብልጽግና የሚታገላት ኢትዮጵያ እናንተ ፍሬ ካደረጋችኋት ኢትዮጵያ የሰማይና የምድር ያህል ትራራቃለች የሚል ነበረ የዶክተር ቢቂላ ዋትሳፕ መልእክት በእርግጥም ገብቶኛል አሁን የጁዋር ፍኖተ ካርታ ደግሞ የበለጠ ግልጽ አደረገልኝ አረ እንዲያውም ከቅርብ ጊዜ ወዲህ የኦሮሞ ብልጽግና የሚያደርጋቸውን እንቅስቃሴዎችና የሚያቀነቅናቸውን ትርክቶች የምትገነባውን ኢትዮጵያ ምልት መስል እንደምትችል ፍንትዋ አድርጎ አሳይቶኛል ወደ ጅዋር ፍኖተ ካርታ ልመለስ አራተኛው የፍኖተ ካርታ ቁልፍ ሀሳብ በስልጣን ላይ የሚገኘው ጠቅላይ ሚኒስተር አብይ አህመድን የሚቃወም የኦሮሞ ፖለቲካ ኃይል ለጊዜው እጁን ከሳቸው ላይ እንዲሰበስብና ጠብለቅ አድርጎ የሚመክር ነው የጅዋር ስጋት በአረፍተ ነገር መሀል ማንበብ ይቻላል አማራ ስልጣኑ ሊነጥቀን አብዷል የኦሮሞ ፖለቲካ ኃይሎች ልዩነታችንን ለጊዜው ወደ ጎን አድርገን አራት ኪሎን ከጃችን እንዳይወጣ በማድረግ እናተኩር ሲል አጥብቆ ይማጸናል ጠቅላይ ሚኒስቴሩን አሁን ላይ እግራቸውን ለመስበር የሚደረገው ትግል የሚጎዳው ኦሮሞን ነው በሰባ ዓመታት ትግል የተገኘውን ድል ሊያሳጣን ስለሚችል ዶክተር አበይ ላይ ነፍጣቹን ያነሳችሁ ና ከጎናቸው እነሁን የሚል ግልጽ መልእክት የተላለፈበት ፍኖተ ካርታ ነው አመላችን ጠባያችን በቤታችን ይዘን ስልጣናችን ዘለቄታዊ እስኪሆን በአንድ ላይ እንቁም በሚል ሊገለጽ የሚችል ነው ጀዋር የ ዓመቱ ትግል ተሳክቷል ብሎ ይፈነጥዛል አማራ ስልጣኑን ሊነጥቀን ነው ብሎም ደግሞ ብርድ ብርድ ይለዋል የለውጡ ሰሞን ከአራቱም የዓለም ማዘናት የኦሮሞ ሊቃን ወደ ሀገር ቤት ሲገቡ በአንድ ድምፅ የሚሏት ነገር ነበረች ጊዜው አሁን ነው ወርቃማ ገብቷል ከእጃችን ገብቷልና ሳንዘናጋ የዘመናችንን ህልም እውን እናድርገው የሚል አቋም በግልጽ ይሰማ ነበር በመሃል ጥፍታሉና ብዙም አይሰሙም ነበረ ያለፉትን አራትና አምስት ወራት ደግሞ ጥርሳቸውን ሞርደው ጥፍራቸውን ስለው ተነስተዋል የጅዋር ፍኖተ ካርታ በትክክለኛው ጊዜ ብቅ ብሏል ጅዋር ተጀመረ እያለ ያለው የሚገርመው የጅዋር ፍኖተ ካርታ ተቀንጭቦ የተተረጎመው አንብቤ እንደጨረስኩት ማህበራዊ ሚዲያ ላይ አይኔን ሳማተብ ከአንድ የተቆረጠ ቪዲዮ ላይ አረፈ መገጣጠሙ አስገረመኝ የወነጉ ኮማንደር ኮነሬል ገመቹ አያና የዘር ማጥፋት አዋጅ ሲለፈልፍ ደረስኩበት የኦሮሞ መንግስት ለማጽዳት አማራን ታርጌት ያደረገ ሌሎቹንም ያካተተ የዘር ማጽዳት እርምጃ መውሰዱ እንደሚገባ በድምዳሜ የሚናገርበት ቪዲዮ ቃለመጠይቅ ነው አቤት እብደት እየውን ያለው መረዳት ቀላል ነው አዲስ አበባ ማህሏ እየፈራረሰ ነው ነባር መንደሮቿ እየጠፉ ነው ሲጠፉ ታዲያ ጣሪያና ግርግዳቸው ብቻ አይደለም በዘመናት የተገነባው ኢትዮጵያዊ መስተጋበርም ጭምር አይናችን ካልጨፈንን ልቦናችንን ጥርቅም ማድረግን ካልተዘጋጀን በቀር የሚሆነው ግልጽ እየሆነ ነው የጅዋር ፍኖተ ካርታ እንደውም ዘግይቶ የመጣ ይመስላል አሁን ይህንን እየጻፍኩኝ ስልኬ ቅልጭጭ የሚል ድምፅ አሰማችኝ ፈረሰው ጦፏል ማፈናቀሉም ተጠናቅሯል ምን እስክንሆን ነው የሚጠበቀው ይሉኛል አንድ አባት በቀጭኑ ሽቦ ከአዲስ አበባ እንቅልፌ መጣ ይወስደኝ ይሆን ሲል ጋዜጠኛ መሳይ መኮንን መልእክቱን አስተላልፏል